የተከበራችሁ አድማጮች ከዚህ ቀጥሎ የእግር ኳስ ባለሙያዎችና የእግር ኳስን ጨዋታ ጠንቅቀው የተጫወቱ ስለ እግር ኳስ ውድቀትና መነሳት በተለይ በሀገራችን ስላለው ችግር ራሳቸውን ለዚህ ሙያ ብቁ ለማድረግ የተጣጣሩ አሁኑ ሰዓት የበቁ የተተኪውን ትውልድ የወደፊት የእግር ኳስ ህይወት ለማስተካከል ከነሙያቸው የታጠቁ ናቸው። ኢትዮጵያ የእግር ኳስ ስፖርት አንድ መርፌ ናቸው ብንል ማጋነን አይሆንም። አቶ ዮሐንስ ሳህሉ ይባላሉ። በዚህ ውይይት አቶ ዮሐንስ ሳህሉ የስፖርቱን ማለትም የእግር ኳስ በሙያተኞች የመሩ የእግር ኳስ ስፖርትን ለማስተዳደር በውስጥ ያለ ፍላጎትን እንደሚጠይቅ፣ በዚህ ስፖርት እድገት ብቸኛ አማራጭ ትምህርት መሆኑን፣ ብዙ የእግር ኳስ ባለሙያተኞች እንደሚያስፈልጉ፣ ለሙያው ብቃት ወይም ፍላጎት የሌላቸው ሰዎች ከዚህ ስፖርት እንዲርቁ፣ ችግሩን በግልጽ ተነጋግሮ መፍትሄ የሚመጣበትን መንገድ መቀየስ የኢትዮጵያ የእግር ኳስ ስፖርት መሰረት ለማስያዝ ብዙ የተለያዩ ነጥቦችን በማንሳት የዛሬው እንግዳችን አድርገን ጋብዘናቸዋል። ምናልባት አቶ ዮሐንስ ሳህሉ ማናቸው ለምትሉ፣ በኢትዮጵያ የእግር ኳስ ስፖርት ውስጥ በተለይ ከ50 ክለቦች መዋቀር ጋር የተገናኘና አስቀድሞም በተለያዩ ክለቦች የተጫወቱ በግራ እግራቸው ኳስን በመጫወት እነ ሰለሞን አሰፋ ወይም ጋሜ ከሳቸው አስቀድመው ከነበሩት እንደነ ካሳሁን ተካ እንዲሁም ከሌሎቹ ግራኞች መካከል በቦታቸው በግራ ክንፍ መከላከል እስካሁን የሚስተካከላቸው ያልተገኘ በኢትዮጵያ ብሔራዊ ቡድንም ሆነ በክለባቸው ብርቱ የነበሩ አሁን ኢትዮጵያዊ የእግር ኳስ ባለሙያ ናቸው። ከዚህ በመቀጠል ዝርዝርና ጥያቄውን ዘራይ እያሱ ያደረገላቸውን ቃለ ምልልስና ከስፖርት ቤተሰቦች የተነሱትን ጥያቄዎች በመመለስ ከእኛ ጋር ለጥቂት ደቂቃ አብረውን ይቆያሉ። የእግር ኳሱ ባለሙያ አቶ ዮሐንስ ማን ናቸው? እግር ኳስ በሙያተኞች ይመሩ ይላሉ። አቶ ዮሐንስ ሳህሉ እንግዲህ በተጫዋችነት አሳልፈዋል። ከዛ ባለፈ ደግሞ በቀለም ትምህርትም በአሰልጣኝነትም እንዲሁም ደግሞ በስራ ልምድም በርካታ ልምዶችን ያካበቱ እንደሆነ ነው ሲቪያቸው የሚናገረው። በዚህ መሰረት በተጫዋችነት በአገር ውስጥ ከህፃነታቸው ጀምሮ በአንበሳ ክለብ ተጫውተዋል። ከዛው ጀም በኋላ ደግሞ ለቅዱስ ጊዮርጊስና ለኢትዮጵያ ብሔራዊ ቡድን ተጫውቶ አሳልፏል። በዚህ ጊዜም ደግሞ በተለይ በወቅቱ ለኢትዮጵያ ስፖርት ትልቁን አስተዋጽኦ ያበረከቱት የነበሩት አቶ ይድነቃቸው ተሰማ ማርናቆታቸውን ያቸሯቸው ታላቅ ተጫዋች ናቸው። ከአገር ውጭ ያላቸውን ነገር ስንመለከት በኮሌጅ ደረጃ በፕሮፌሽናል ተጫዋችነት አገልግለዋል። እንዲሁም ደግሞ 1994 ላይ በተደረገው የዓለም ዋንጫ አሜሪካን ሀገር የኮሌጆች ምርጥ ሆነው ከብራዚል ብሔራዊ ቡድን ጋር የወዳጅነት ጨዋታ እንዲጫወቱ እድሉን ከማግኘታቸውን ባሻገር በአምበልነት ደግሞ ኮሌጅ ውስጥ 3 ዋንጫዎች እንዲያገኙ አስተዋጽኦ ያደረጉ ተጫዋች ሆኖ አሳልፏል። ከዛ ባለፈ ደግሞ በግል ህይወታቸው የአመቱ ኮከብ ተጫዋችና እንዲሁም አንድ አመት ምርጥ አትሌት ተብሎ ተመርጧል። ይህም በአሜሪካው ፕሬዚዳንት ሲኒየር ቡሽ ለኮሌጅ ምርጥ አትሌት ሰዎች በሚደረገው ምሳ ግብዣ ላይ እንዲገኙ ሁሉ እስከ መድረክ ደረጃ የደረሱ ናቸው። የቀለም ትምህርታቸውን ስንመለከት የመጀመሪያ ዲግሪ ያላቸው በኮሙኒኬሽን ማለት ነው ወይም በጋዜጠኝነት ጋር ተያያዥነት ባለው ትምህርት የዲግሪ ያላቸው፣ ሁለተኛ ዲግሪያቸውን ወይም ደግሞ ማስተርሳቸውን በሊደርሺፕ እንዲሁም ደግሞ እና በስልጠና አግኝተዋል። ከአሜሪካን ሀገር ደግሞ በዚሁ ስራ ኮሌጅ ውስጥ ሲያስተምሩ መቆየታቸውም እንደዚሁ ይታወቃል። በአሰልጣኝነት ከአሜሪካን፣ ከብራዚል፣ ከሆላንድ እና ከአፍሪካ እግር ኳስ ኮንፌዴሬሽን ከፍተኛ አሰልጣኝነት ኮርሶችን አግኝተዋል። ይህም ደግሞ ትልቅ ስኬታቸው አሊያም ደግሞ የአሰልጣኝነት ስልጠናን እንዲያገኙ ያገኙበት መድረክ ነው። በስራ ልምዳቸው በኩል ያለው ነገር ስንመለከት በአሜሪካን ሀገር ከወጣቶች እስከ ኦሎምፒክ ቲም እና የኮሌጅ ቡድኖችን አሰልጥነዋል። በሀገራችን ፕሪሚየር ሊግ ደግሞ ባለሳሳት አቶ ዮሐንስ በሀገራችን ፕሪሚየር ሊግ እንደሚባለው ማለት ነው። በቴክኒካል ዳይሬክተርነት ደግሞ በክለብ ደረጃ ከ9 ዓመት በላይ እንደዚሁ ሰርተው አሳልፏል። ከምንም በላይ ደግሞ ብዙዎቻችን በአንድ ሰሞን ተደንቅንበት የነበረው በአሁኑ የአስቶን ቪላ ግብ ጠባቂ ብራድፎርድ ኒድል የእግር ኳስ ማሰልጠኛ ማዕከል ውስጥ
አገል ግለው መቆይታቸው ነው። በወቅቱ 12.5 ሚሊዮን ዶላር በማውጣት አሰልጣኞችን ብራድፊልድን በመቅጠር የአካዳሚውን ስልጣና እንዲጎለበት በማድረጉ በኩል ትልቅ አስተዋጽኦ አበርክቷል። ይህም ከእንግሊዝ ከስዊዘርላንድ ከብራዚል ተመርጠው የመጡ ናቸው አሰልጣኞቹ። ከአፍሪካ ደግሞ አንድ ብቸኛ ሰው ነበር፣ እሱ አቶ ዮሐንስ ሳሊ ነው። ተጫዋቾቻቸው ተመርጠው እንግዲህ የመጡት ከመላው ዓለም ነበሩ። እንዲሁም ደግሞ አሰልጣኞቹም ከተለያዩ ሀገሮች የመጡ መሆናቸውንም ሲቪ የሚናገረው እድሜያቸው ከ13 እስከ 17 ዓመት የሆናቸው ወጣቶች ወይም ታዳጊዎች በማሰልጠን በኢትዮጵያ ያላቸውን ነገር ስንመለከት ባለፉት 9 ወራት ውስጥ በኢትዮጵያ እግር ኳስ ፌዴሬሽን በቴክኒካል ዳይሬክተርነት አገልግሏል። ስለዚህ በፕሮጀክቶች እውቀት አላቸው። በወጣቶች ቡድን ላይ ያላቸው ግንዛቤ በጣም የዳበረ ሆኗል። ለሴቶች ቡድን ያላቸውም ቅርበት እንደዚሁ የሚታወቅ ነው። ስለ ብሔራዊ ቡድን እንደዚሁ በጣም ብዙ ነገሮችን ሲያበረክቱ እንደነበረ ብዙዎቻችን እናስታውሳለን። ከዳኝነት ጋር በተያያዘ ያላቸውን ሁሉ ለሀገራችን ዳኞች ለማካፈል ጥረት ሲያደርጉ እንደነበረም እናስታውሳለን። ስለ ብሔራዊ ሊግና ፕሪሚየር ሊግ አሰልጣኞች እውቀት አላቸው። ይህንን በማስመልከት ስልጠና እስከ መስጠት የደረሱበት አጋጣሚ እንደነበረ የምናስታውስ ነው። ስለ ወጌሾችም እንደዚሁ መጠነኛ እውቀት እንዳላቸው እኔ በግሌ አውቃለሁ። እና በአጠቃላይ አቶ ዮሐንስ ሳሌ ወደ ኢትዮጵያ ከመጡ በኋላ ከአፍሪካ እግር ኳስ ኮንፌዴሬሽንም ከፊፋ ጋር ያላቸውም ግንኙነት እንደዚሁ የጠበቀ እንዳለ ሆኖ ሳለ ለሀገር ውስጥ ስፖርት ያላቸው ቅርበት ጥሩ መሆኑን እንዲሁ መረጃዎች የሚገልጹት ከዚህ ባለፈው በአሁኑ ሰዓት በደደቢት እግር ኳስ ክለብ ውስጥ በዋና ስራ አስኪያጅነትና በቴክኒካል ዳይሬክተርነት እያገለገሉ ነው የሚገኙ። ስለዚህ ስለ ክለብ አደረጃጀት፣ ስለ ወጣት ቡድኖች፣ ስለ ሴት ቡድን አጠቃላይ የተሻለ ነገር በሀገሪቱ ደረጃ እንዲሁም ደግሞ ክለቡም ደደቢትም ጥሩ ደረጃ እንዲደርስ በማድረጉ በኩል ትልቁን አስተዋጽኦ እያበረከቱ የሚገኙ ባለሙያ ናቸው። እንግዲህ ፍርዱን ለእናንተ ሰጥተናል። አቶ ዮሐንስ ሳሌን ዛሬ ባለሙያ ብለን እዚህ ስቱዲዮ ስንጋብዝ ይሄ ሲቪያቸው ይመጥናል አይመጥንም የአድማጮች አስተያየት ነው። እኛ ግን ይመጥናል ብለን እዚህ ስቱዲዮ ጋብዘናል። አቶ ዮሐንስ ሳሌ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡልን እጅግ በጣም አድርገን እናመሰግናለን። እኔም በጣም አመሰግናለሁ። ቀደም ሲል ባቀረብኩት መረጃ ላይ የተሳሳትኩት ነገር ካለ ልታረም እችላለሁ። በጭራሽ የጠራ እና ትክክለኛ መረጃ ያለው ሲቪ ነው የቀረበው። እሺ፣ አመሰግናለሁ። በድጋሚ በአድማጮቻችን ስም በጣም አድርጌ ነው የማመሰግነው። ወደ ቆይታችን ነው የምናመራው። እንደሚታወቀው እንግዲህ ባለፉት 2 ሳምንታት ከአድማጮችና ከሀገራችን የተለያዩ የስፖርት መገናኛ ብዙሃን ጋር የተለያዩ ቆይታዎችን ማድረጋችን ይታወሳል። የኢትዮጵያ እግር ኳስን በተመለከተ በተለይ እንደሚታወቀው ኢትዮጵያ የአፍሪካ እግር ኳስ ኮንፌዴሬሽንን ከመሰረቱት 3 ሀገራት መካከል አንዷ ሆና ሳለ ግን በእግር ኳሱ በጣም ወደኋላ ቀርታለች። ይህንን ምክንያት በማድረግ ደግሞ በርካታ ምክንያቶች እየተጠቀሱ ነው የሚገኙት። ከእነዚህ ምክንያቶች መካከል የኢትዮጵያ እግር ኳስ ወደኋላ የቀረበት ዋነኛው ምክንያት በባለሙያ አለመመራቱ ነው የሚሉ ሀሳቦች በጣም በስፋት እየተነሱ ነው የሚገኙት እና አቶ ዮሐንስ በዚህ ጉዳይ ላይ እንዴት ነው ይስማሙበታል? ይሄን ነጥብ ምንም የሚያጠራጥር አይደለም። በቀላሉ የኢትዮጵያ አየር መንገድን ማየት እንችላለን። እንግዲህ የኢትዮጵያ አየር መንገድ እንደምናውቀው ባለፈው 9 ወር ብቻ ከ1.18 ቢሊዮን ብር በላይ ያተረፈ በዓለም ላይ ክብር ያለው ትልቅ አየር መንገድ ነው። ያም በባለሙያ ስለሚመራና በኢትዮጵያኖችም የተመራ ነው፣ በፈረንጆች አይደለም። እና አንድን ነገር ካለበት ወደሚቀጥለው ደረጃ ማድረስ አለብን የምንል ከሆነ በመጀመሪያ ደረጃ እውቀት ያስፈልጋል። አለ እውቀት መሻሻል ሊኖር አይችልም። ስለዚህ እግር ኳስ ብቻ አይደለም፣ ማናቸውም ነገሮች ካለበት ደረጃ ወደሚቀጥለው ለመሄድ እውቀት ባላቸው፣ ሙያ ባላቸው፣ ልምድ ባላቸው ሰዎች መመራት አለበት። ይሄ የሚያጠያይቅ አይደለም። ምናልባት ግን ቀደም ሲል አቶ ዮሐንስ የኢትዮጵያ እግር ኳስ በባለሙያ መመራት አለበት ሲሉ እንደ ምሳሌነት ያነሱት የኢትዮጵያ አየር መንገድ ነው። ነገር ግን በዚህ በተቃራኒ ደግሞ በሶስት አይነት ሀሳቦች በስፖርት ቤተሰቡ ዘንድ ይመላለሳሉ። አንደኛው ምንድን ነው? አገሪቱ በቂ የስፖርት ባለሙያ የላትም የሚሉ ወገኖች አሉ። በሌላ ወገን ደግሞ ኢትዮጵያ የስፖርት ባለሙያዎች ቢኖራቸውም ስፖርቱን መምራት የመቻል አቅማቸው በጣም ደካማ ነው፣ አሊያም ደግሞ ልምድ የላቸውም የሚሉ ነገሮች ይነሳሉ። በሶስተኛ ደረጃ ላይ ልምድ እንኳን ቢኖራቸው አሁን ካሉ ማለት ልምድም ባይኖራቸው አሁን ካሉት አመራር አካላት የተሻለ ነገሮችን መስራት ይችላሉ። ከዚህ በፊትም ካለፉት አመራራት አንጻር ስንመለከት ለስፖርቱ ወይም ለእግር ኳሱ ቅርበት የተሻለ ስለሚኖራቸው የተሻለ ነገር መስራት ይችላሉ የሚሉ ሶስት ሀሳቦች የሚነሳሉ እና እርስዎ ከየትኛው ወገን ነዎት? እኔ እንግዲህ ስራዬን የምሰራው በፕሮፌሽናል ደረጃ ስለሆነ ማምነው በፕሮፌሽናል ነው። ለምሳሌ እኔ ቢያመኝ ፕሮፌሽናል የሆነ ሐኪም ጋር ሄጄ ነው እንጂ የምታከመው ዝም ብዬ የትም ሄጄ ቢያመኝ እንደገና ደግሞ ኮምፕሌን አላደርግም። ወይም ደግሞ መኪና ቢበላሽ ፕሮፌሽናል የሆነ መካኒካ ነው እንጂ የምወስደው ተራ ሰው ጋር ወስጄ መኪና ቢበላሽ ኮምፕሌን ማድረግ አይገባኝም። ስለዚህ በመጀመሪያ ደረጃ ማወቅ የሚገባ ምንድን ነው፣ ፊፋ ራሱ የሚለው ፊፋ እግር ኳሱ ብንሄድ ወደ ፕሮፌሽናሊዝም እንገባለን ነው። በተለይ አፍሪካ ውስጥ ነው እንጂ ችግር ያለው
ሌላው ዓለም ላይ ችግር የለም። አፍሪካ ውስጥ ነው ችግር ያለው። እኛ ሀገር ግን የባዘ ችግር እየሆነ መጥቷል። ይሄንንም ቀስ ብለን በተግባር ማየት እንችላለን። ባለፉት 30 40 አመቶች የደረስን የት ነው ያለነው? ከኛ ኋላ የመጡት የትውዱ በሚለው በማስረጃ መነጋገር እንችላለን። ስለዚህ እኔ እዚህ የቀረብኩት በባለሙያ ደረጃ ነው። በባለሙያም ደረጃ ነው የምናገረው። ምናልባት እንደው እዚህ ጋር እንደ ተሞክሮ ሊነሱ ማለት በባለሙያ ተመርተው እግር ኳሳቸው ማሳደግ የቻሉ ሀገራትን እንደ ምሳሌነት ማንሳት የሚቻልበት እድል ካለ እስቲ። ምን በቀላሉ ነው ከመጣው በአሜሪካ መነሳት እንችላለን። ከ1994 እንደ ፈረንጆች በፊት አሜሪካ የትም ቦታ አልነበረችም። የትም ቦታ ምንም ቦታ ያልነበራት ሀገር ነች። ግን ከ1990 ጀምሮ እስካሁን ድረስ በሚደረገው የዓለም ዋንጫ በሙሉ ተሳታፊ ነች። ያ ደግሞ የተደረገው 100% በአሜሪካኖች ነው። አንድም የውጭ ሰው በሌለበት አሰልጣኞቹም ተጫዋቾቹም አሜሪካኖች ነው። ነገር ግን ይሄ ሊሆን የቻለበት ዋናው ምክንያት ምንድነው? ፌዴሬሽኑም የሚመራው አሰልጣኞቹም ያላቸው እውቀት ከፍተኛ በመሆኑና ሳይንሳዊ ስራ በሚሰራ ስለሆነ እያደገ ይመጣል። ሳይንሳዊ ስራ ማንሰራ ከሆነ የምንሰራው ስራ ማስረጃ ባለበት፣ የምንሰራው ስራ ሊሻሻል በሚችል፣ የምንሰራው ስራ መሰረት ያለው ካልሆነ እንዴት እናድርገን ነው ማድረግ የምንችለው? ስለዚህ በአጋጣሚው ማቦሰጥ ነው ማለት ነው። እንደውም አንድ አጋጣሚ አንድ ጊዜ እኔና የክለባችን ፕሬዝዳንት ኮሎኔል አወልቁጭ ብለን ስናወራ አንድ የተናገረው ነገር አለ። ምን አለ? ሁኔታዎች እንዳይመሩን እኛ ሁኔታዎችን መምራት አለብን የሚል አነጋገር ተናግሯል። እና ምን ማለት ነው? የኢትዮጵያ እግር ኳስ ፌዴሬሽን ሁኔታዎች ነው እየመሩት ያለው። ሁኔታዎች የሚመሩ ከሆነ ሁልጊዜ ምንድነው አንድ ተቀደደ ሱሪ ቢኖር ሱሪዋን የተቀደደበት ቦታ ነው እንጂ የምትሰፋው ችግሩን አይደለም ያቃለልከው። ስለዚህ ሁኔታዎች የሚመሩ ከሆነ ደግሞ የውቀት ችግር አለ ማለት ነው። እና እነኚህ ሁኔታዎች መደጋገም የለባቸውም። ከሌሎች ሀገሮች ጋር ራሳችንን ማወዳደር እንችላለን። ምናልባት አቶ ያንስ ቀደም ሲል ያነሳው ነገር አለ፣ ኢትዮጵያ እግር ኳስ በባለሙያ መመራት አለበት። እኔም ባለሙያ እንደሆነ ይመጣም በዛ ነው ማምነው የሚል ነገር አንስተሃል። ነገር ግን አሁን አንድ አብሮ እየተነሳ ያለ ነገር ምንድነው? የኢትዮጵያ እግር ኳስ በተለይ የኢትዮጵያ እግር ኳስ መምራት የሚያስችሉ በቂ ባለሙያዎች አሉ ነው የሚል ጥያቄም አብሮ ነው እየተነሳ የሚገኘውና ለዚህም ያሉት ምላሽ ምንድነው? ምንድነው ባለሙያ እኮ ስንል ሁሉን ነገር ማድረግ ያለበት አይደለም። ባለሙያ ስንል ያ ባለሙያ ሌሎች ባለሙያተኞችም ስራቸውን እንዲሰሩ እኮ መፍቀድም ማደራጀትም መቻል አለበት። አሁን ትልቅ ችግር የሆነው ምንድነው? ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ስንል ምን ማለታችን? የኢትዮጵያ እግር ኳስ ፌዴሬሽን ስንል ሚዲያው ማለታችን ነው፣ ስልጠናው ማለታችን ነው፣ ወጌሾቹ ማለታችን ነው፣ አሰልጣኞች ማለታችን ነው፣ ያለው የገንዘብ ሁኔታ ማለታችን ነው፣ ህዝቡ ማለታችን ነው፣ ካፍና ፊፋ ጋር ያለን ግንኙነት ማለታችን ነው። እነኚህ ሁላ ነገሮች የሚጠቃለሉት በፌዴሬሽኑ ነው። ፌዴሬሽኑ ከላይ አመራር የሚሰጠው እውቀት ባለው ካልሆነ እነኚህ ከታች ያሉት በሙሉ ቅርንጫፎች ተበዳ ይሆናሉ። እነኛም በዝርዝር በኋላ መነጋገር እንችላለን። በሚዲያ በኩል ያለብን ችግር፣ በስልጠና በኩል ያለብን ችግር፣ በህክምናው በኩል፣ በአሰልጣኞች በኩል፣ በፋይናንስ በኩል፣ ህዝቡ ስቴዲየም እንደምንፈልገው ባለመግባት በኩል፣ በካፍና በፊፋ ያለን አስተዋጽኦ፣ የምናገኘው ጥቅሞች፣ እነኚህን ሁሉ መነጋገር እንችላለን። ለዚህ ሁላ ግን ዋናው ፌዴሬሽኑ ነው ከላይ ያለው። ምክንያቱም ለምሳሌ ልስጥ፣ የአዲስ አበባ ዩኒቨርሲቲን እንውሰድ። አዲስ አበባ ዩኒቨርሲቲ የትምህርት ተቋም ነው። የዩኒቨርሲቲ የሚያሰለጥናቸው ተማሪዎች፣ የሚያዘጋጃቸው ተማሪዎች በሀገሪቱ ውስጥ ወጥተው በተለያዩ መስክ በህክምናም፣ በጂኦግራፊም፣ በሌላም ትምህርት በተለያዩ በማትስም በምንም በምንም በሆነ ቦታ ሊጠቅሙ የሚችሉ ተማሪዎችን ማዘጋጀት አለበት። በሀገር ብቻ ሳይሆን ደግሞ በዓለም ደረጃ ኮምፒት ሊያደርጉ የሚችሉ ተማሪዎችን ማዘጋጀት የማን ኃላፊነት ነው? የዩኒቨርሲቲው ነው። ይህን ሲያደርግ ዩኒቨርሲቲው ምን ማድረግ አለበት? ብቃት ያላቸው አስተማሪዎች መቅጠር አለበት። ጥራት ያለው ደረጃ ያለው እነኚህ ተማሪዎች ወጥተው ተፎካክረው ስራ ሊያገኙበት የሚችሉበት ትምህርት ማስተማር ወይም ካሪኩለም ማውጣት የዩኒቨርሲቲው ነው ኃላፊነት። እነኚህ ተማሪዎች የሚያምኑት ዩኒቨርሲቲውን ነው፣ እየተማሩ ያሉ ናቸው። ትምህርቱም የሚሰጣቸው የሚያምኑት ተምረን ጥሩ ስራ አገራችንንም በተሻለም ደረጃ እናደርሳለን ብለው ነው የሚያምኑት። ወጥተው ግን ያ የተማሩት ትምህርት በቂ ካልሆነ ተጠያቂው ማን ነው? ዩኒቨርሲቲው ነው። አሁንም በኢትዮጵያ ፉትቦል ፌዴሬሽን ውስጥ የሚሰሩ ስራዎች በሬፌሪ በኩል ችግር እናያለን እንላለን፣ አሰልጣኞቻችን በቂ አይደሉም እንላለን፣ ሚዲያው ጋር ችግር አለ እንላለን፣ ህዝቡ ስቴዲየም አንመጣም እንላለን፣ ካፍ ውስጥ ቦታ የለንም እንላለን። እነኚህን ሁሉ የፈጠረው ማን ነው? ፌዴሬሽኑ ነው። ፌዴሬሽኑ ቁንጮው ነው። የነኚህ ሁሉ ተጠያቂው ፌዴሬሽኑ ነው። ለክ ዩኒቨርሲቲው እንዳልኩት በስሩ ያሉትን
ማሰባሰብ ማደራጀት እንደውም የኢትዮጵያ ፉትቦል ፌዴሬሽንን ደንብና ህግ ይዛዋል ሲያካ አንቀጽ 5 አንተ ጋር ለዓላማውና ምን እንደሆነ መናገር ትችላለህ? አዎ፣ ምንድነው አንቀጽ 5 ላይ ዓላማው ምንድነው? በአገሪቱ የእግር ኳስ ስፖርት ማደራጀት፣ ማስፋፋት፣ ማሳደግ፣ መምራትና በውጤታማነት የህብረተሰቡን ፍላጎት ማርካት የልማት ፕሮጀክትን እየዘረጋ ወጣት ወንዶችና ሴት ተሳታፊ እንዲሆኑ ማድረግ፣ ሴቶች ተሳታፊ እንዲሆኑ ማድረግ፣ ወንዶችንም መምራት፣ የብሔራዊ ቡድን ማደራጀት፣ በቂ ስልጠና እንዲያገኙና ውጤታማ እንዲሆኑ ማድረግ ይላል። ይሄ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ዋነኛ ዓላማ ነው። በቃ ምንም ከዚህ ውስጥ የሚወጣ የለም። ማደራጀት፣ ማስፋፋት፣ ማሳደግ፣ መምራት፣ የህብረተሰቡን ፍላጎት ማርካት የፌዴሬሽኑ ስራ ነው። ያ ማለት ምንድን ነው? ስለ ሚዲያውም፣ ስለ ስልጠናውም፣ ስለ ወጌሻውም፣ ስለ አሰልጣኙም፣ ስለ ገንዘቡም፣ ስለ ህዝቡም፣ እነኚህም በሙሉ ኃላፊነት ያለበት ፌዴሬሽኑ ነው። ስለዚህ ከላይ አመራሩ ላይ የሚቀመጡት ሰዎች እውቀቱ ከሌላቸው እንዴት አድርገን ነው ማደራጀት የምንችለው፣ ማስፋፋት የምንችለው፣ ማሳደግ የምንችለው፣ መምራት የምንችለው፣ እግር ኳሱን ህብረተሰቡ እንዲወደው ማድረግ የምንችለው? በአቦ ሰጥ አይሆንም። እውቀት ያስፈልጋል፣ ራዕይ ያስፈልጋል። እነኚህ ነገሮች ከሌሉ አሁንም ዝም ብለን በየሳምንቱ ጭቅጭቅ ውስጥ ነው የምንገባው። አሁን ማድረግ ያለብን ምንድን ነው? ችግር አለ። ችግሩ መቃለል ያለበት በምን መንገድ ነው? ችግሩስ የመጣው ለምንድን ነው? አንድ በሽተኛ ዶክተር ጋር ሲሄድ ዶክተሩ በመጀመሪያ ደረጃ የበሽተኛውን በሽታ ነው የሚመረምረው። ከመረመረም በኋላ ነው በስጠት የሚገባው መድኃኒት የሚሰጠው። አሁን እኛ በሽታችንን አውቀነዋል። በሽታችን አመራር ነው፣ በግልጽ እየታየ ነው። የምንመራው ሁኔታዎች ናቸው የሚመሩን። ራዕይ የለም፣ እቅድ የለም። ያ ከሆነ ችግሩ ታውቋል። ችግሩ ከታወቀ አሁን መስጠት ያለብን መፍትሄ ነው። ምንድን ነው? ወደ ግራ ወደ ቀኝ ዙሪያውን መዞር? ምንድን ነው የሚያስፈልገው? ግልጽ እኮ ነው። ምናልባት ጆኒ እዚህ ጋር ላቋርጥ ነው። ከዚህ በፊትም በተደጋጋሚ ጊዜ ኢትዮጵያ እግር ኳስን በተመለከተ የኛ ሚዲያ ሆነ ሌሎች ሀገራችን የመገናኛ ብዙሃን በስፋት ሲያወያዩበት ነበር። መንግስት የማያውቃቸውን ችግሮችንም ለማሳየት የሚሞክርበት አጋጣሚ በርካታ እንደሆነ ለአንተ መንገድ አይደለም እና ነገር ግን ብዙ ጊዜ መፍትሄዎች ሲመጡ አንመለከትም። አሁንም እየተወያየንበት ነው ያለነው መፍትሄ እንዲመጣ እና መፍትሄ እንዲመጣ ግን ወይም ደግሞ ስር ለቀር ለውጥ እንዲመጣ እንዳንተ እምነት ምንድን ነው መደረግ ያለበት ነገር? እነኚህ ቀላል ናቸው። በመጀመሪያ ደረጃ ከዚህ በፊትም የእናንተን ፕሮግራሞች ሰምቻለሁኝ፣ ህዝቡም ተናግሮታል፣ የሚዲያ ሰዎችም ተናግረውታል። ትልቁ ፊት ለፊት የሆነው እና እያጠያየቀ ያለው እነኚህ በቦታው ላይ ያሉት ሰዎች በመጀመሪያ ደረጃ በምን ኳሊፊኬሽን ነው የገቡት? ፌዴሬሽን ውስጥ ሲገቡ ከኳሱ ጋራ የሚያገናኝ እውቀታቸው ምንድን ነው? ሁሉ ነገር የሚያልቀው እዛ ላይ ነው። እነኚህ ሰዎች የኳስ ሰዎች ናቸው? የኳስ ችሎታዎች አላቸው? ችሎታ አላቸው ወይ? ክለብ መርተው፣ ፌዴሬሽን መርተው፣ ወይም ተጫውተው፣ ወይ ሬፌሪ ሆነው፣ ወይም እነኚህ በሌላው ዓለም የምንመለከታቸው ነገሮች አሟልተው መጥተዋል ወይ? እንዴት ነው የገቡት? በምን ደረጃ ነው የገቡት? በኳስ ደረጃ ነው? ያ ነው መጀመሪያ መፈታት ያለበት። ያ ችግር አለ፣ ህዝቡም እየጠየቀ ያለው ያንን ነው። በኳስ ደረጃ በእውቀቱ የገቡ ሰዎች እስካልሆኑ ጊዜ ድረስ ሊፈረድባቸው አይገባም። እውቀቱ የላቸውም። ከየት ያምጡት የሌላቸውን? ጥያቄው እንዴት ገቡ ነው። እንዴት ገቡ? አንተ እዚህ ቦታ በምትቀጠርበት ጊዜ ሲቪ ታይቶ ተወዳድረ ምን ብለህ በችሎታ ነው የገባው? እኔ የአሜሪካን ሀገር እንደ ወርቅ ነጥሬ ነው ስራ ሳገኝ ተፈትሼ ነው። ለማንም አፍሪካዊ ዝም ብሎ ስራ የሚሰጥ ሰው የለም እዛ። ነጥሬ እንደ ወርቅ ወጥቼ ከአሜሪካኖቹ መካከል ተወዳድሬ እነሱን ሆኖ ማስተማር የጀመርኩት ያን ማንም የሰጠኝ አይደለም፣ እውቀት ነው። ስለዚህ እንደዚህ አይነት ቦታዎች ይህንን ካላደረግን እውቀትን መናቅ ነው። እኔ አንዱ ችግር የሚያነበረ ከፌዴሬሽን እንዲወጣ ያደረገኝ እነሱ አማተሮች ናቸው፣ እኔ ፕሮፌሽናል ነኝ። ልንግባባ አልቻልንም። እኔ መስራት የምፈልገው በትምህርቱ በእውቀቱ በሰራሁበት ነው፣ ሲቪኤም ባየ ሁኔታ ነው። ከእነሱ መካከል እንደዚህ አይነት ነገሮችን ለማስረዳት አስቸጋሪ ነው። አንተ እኮ ዶክተር ጋር ሄደ ራስን ዶክተሩን መድኃኒት እንዲሰጠኝ ብለህ ማዘዝ ማለት ነው። ዶክተሩ መድኃኒቱን ከሚሰጥ ይልቅ አንተ ዶክተሩን ታዘዋለህ። እኔ ፕሮፌሽናል ሆኜ አማተሮች ስራው ትክክል እንዳልሆነ እያወቅኩኝ ሲነግሩ እንዴት አድርገህ ትሰራዋለህ? ሆዳም ሆነ መቀመጥ ካልሆነ በስተቀር ጆኒ፣ ምናልባት አሁንም ላቋርጥ እገድዳለሁ። እኔ እናንተ አሁን እዚህ ጋር ስንገናኝ በግልጽ ነው ነገሮችን እየተነጋገርን ያለ ነው።
አርማጩም ግልጽ የሆኑ ነገሮችን ይፈልጋል። ከዛ በመነሳት አንድ ጥያቄ ላስከትል ነው። ቀደም ሲል በኢትዮጵያ እግር ኳስ ፌዴሬሽን ውስጥ በቴክኒካል ዳይሬክተርነት ለ9 ወራት ያህል አገልግሏል። በዚህ ጊዜ ውስጥ በርካታ ቻሌንጆች፣ በርካታ ችግሮች ይገጥሙ እንደነበረ እኛም እናውቃለን። በተለያዩ ሚዲያዎች ላይ በቀረበበትም ወቅት ሲገለጽ የነበረ ጉዳይ ነው። ነገር ግን አንድ ነገር ተጠርጣሪ ነበርኝ። በኢትዮጵያ እግር ኳስ ፌዴሬሽን በኩል የኢትዮጵያ እግር ኳስ ለማሳደግ በስራ አስኪያጅ ኮሚቴው መካከል ያለው ኮሚትመንት ጥሩ አልነበረም የሚል ነገር አለ። እዚህ ጋር እንደው ምናልባትም ለለውጥ ነው እኔ እናንተ አውዚ እየተነጋገርን ያለ ነውና ያሉትን ነገሮች ሳደብቅ እስቲ በግልጽ ተናገር። እነዚህ ሰዎች ኮሚትር ናቸው የኢትዮጵያ እግር ኳስ ለመለወጥ የሚለውን ነገር እስቲ እንመልከት። ይሄ ምንም እኮ የሚያጠያይቅ አይደለም። ይሄ ግልጽ የሆኑ ነገሮች ናቸው። እኔ ለምሳሌ በግለሰብ ደረጃ ከማናቸውም ጋር ችግር የለብኝም። በመጀመሪያ ወደ ኢትዮጵያ ስመጣ ምን ብዬ ነው የመጣሁት? ሀገሬ ብዬ ነው የመጣሁት። ባንዲራዬ ብዬ ነው የመጣሁት። ሞራል የሀገሬን ስሜት ብዬ ነው የመጣሁት። ትንሽ ምሳሌ ልስጥ። እኔ በአሜሪካን ሀገር ውስጥ በኮሌጅ ውስጥ ማስተማር ከቻልኩ፣ በኮሌጅ ውስጥ ማሰልጠን ከቻልኩ፣ በአካዳሚ ውስጥ ማሰልጠን ከቻልኩኝ፣ ቴክኒካል ዳይሬክተር ሆኜ ከፍተኛ ገንዘብ እያገኘሁ መስራት ከቻልኩ፣ እንዴት ኢትዮጵያ ውስጥ ያንን እውቀት ይዤ በትንሽ ደሞዝ መስራት ያቅተኛል? ያ የመጀመሪያ መጠየቅ ያለበት ሁኔታ ነው። ከዛ ሌላ ምንድን ነው ኮሚትመንት የሚለውን ነገር አመጣ። እኔ በእርግጥ ነው አንተም ሁሉ ጊዜ ስቴዲየም ዝገባ ያለሁ ከማያቸው እኔ ማናቸውም ጨዋታ አዲስ አበባ ውስጥ እስካለው እና ኢትዮጵያ ውስጥ እስካለው ጊዜ ድረስ እከታተላለሁ። እየገባው ስቴዲየም ውስጥ በግልጽ መናገር እፈልጋለሁ፣ ከኮሚቴዎቹ መካከል አዲስ አበባ ከሚኖሩት በብዛት የምመለከተው አቶ ተካ የሚባለው ብቻ ነው ስቴዲየም ሲገባ ምክትል ፕሬዝዳንቱ። እንዴት ነው የማትከታተለውን የማታየውን ውድድር ልትመራ የምትችለው? ኮሚትመንት የሚለውን ነገር ስላነሳብኝ ነው። እንዴት አድርገን ነው አንድ የምመለከተው ሰው በብዛት ባለፉት በተለይ 5-6 ጨዋታ እውነት መነጋገር ስለሆነ ትክክል አቶ ተካን ነው የምመለከተው። ሌሎቹ እንዴት አድርገው ነው ስለ ሬፌሪዎቹ፣ ስለ ጨዋታው፣ ስለ ዳኞቹ፣ ስለ አሰልጣኞቹ መናገር የሚችሉት? ይሄንን እኮ ነው ህዝቡ እየጠየቀ ያለው። እንዴት ነው እነኚህ ሰዎች የገቡት የሚለው የኳሱ እንኳን ስሜት የላቸውም። በነጻ እንኳን ከፍለው የማይገባበት ቦታ ላይ፣ በነጻ እንኳን የሚያዩበት ቦታ ላይ አይመጡም። እንዴት አድርገ ነው ያላየኸውን ነገር ፍርድ ልትሰጥ የምትችለው? እና ያ ምንም የሚያጠያይቅ አይደለም። ኮሚትመንቱ የለም። አንደኛ ሌላ ስራ ያላቸው ሰዎች ይሆናሉ፣ ሁለተኛ የእውቀት ችግር አለ፣ ሶስተኛ የኳሱ ስሜት የላቸውም። ለምን ስሜት የላቸውም? በነጻ እንኳን መጥተው አያዩም። ሰው እየከፈለ ያል። ታዲያ አንተ ሬስቶራንት ከፍተ አንተ ማትበላውን ምግብ እንዴት አድርጎ ነው ሰው መጥቶ ሊበላል የሚችለው? ራስ ማታደንቀውን ምግብ። ያ በጣም አጠያቂ ነው፣ በጣም አጠያቂ ነው። ለኳሱ መሞት አንዱ ምክንያት ነው። ጥያቄ ብዙ በርካታ ጥያቄዎች አሉ። አድማጮቻችንም በስልክ መስመሮቻችን ደውለው እነሱም የራሳቸውን ጥያቄ እስከሚያነሱ ድረስ አሁንም ቆይታችን የሚቀጥል ይሆናል። እስቲ አንድ ነገር እናንሳ። የኢትዮጵያ እግር ኳስ ፌዴሬሽን ከፊፋና ከካፍ ጋር ያለው ግንኙነት በጣም ደካማ እንደሆነ እየተነገረ ነው የሚገኘው። እናስታውሳለን ክቡር አቶ ይድነቃቸው ተሰማ በነበሩበት ሰዓትና የአፍሪካ እግር ኳስ ኮንፌዴሬሽን ሲመሩ በነበረበት ሰዓት ኢትዮጵያ የነበራት ተሰሚነት በጣም ጠንካራ እንደነበረ ብዙዎቻችን እናውቃለን። ዛሬ ግን ተሰሚነታችን ምንም ደረጃ ላይ የደረሰበት አጋጣሚ ነው ያለው። እርስዎ ለ9 ወራት ያህል በኢትዮጵያ እግር ኳስ ፌዴሬሽን አመራርነት ማለት ስራ ቴክኒካል ዳይሬክተርነት በቆዩበት ጊዜ የእርስ በርስ ግንኙነቱን ጉዳይ ውስጥ እንዴት ነው የታዘቡት? ጥሩ ነበር ማለት ይቻላል? ኢትዮጵያ ማግኘት የሚገባትን ጥቅም አግኝታለች ብለው ያምናሉ? ምናልባት አንድ አድማጭ እናስተናግድና ጥያቄውን እንትላለን። ሄሎ ሄሎ ጤና ይስጥልኝ። ጤና ይስጥልኝ። ሲሳይ እባላለሁ ከሆሳና ነው የምደውለው። ማን አልከኝ? ሲሳይ እባላለሁ ከሆሳና ነው የምደውለው። እሺ ሲሳይ፣ እየተነጋገርን ያለነው በኢትዮጵያ እግር ኳስ ጉዳይ ላይ ነው። እንግዳችን ደግሞ አቶ ዮሐንስ ሳሌ ነው። ጥያቄ አስተያየት ካለ እናስተናግዳለን። አዎ፣ አይ አስተያየት አለኝ። እሺ፣ እኛ ብዙ ጊዜ ስለ እኛ የሀገራችን እግር ኳስ ተጫዋቾችን ምኑ አናውቃቸውም። ለምን በኢትዮጵያ ቴሌቪዥንም አይተላለፈኛም። ሄሎ ሄሎ፣ አድማጫችን ሲሳይ፣ አሁን ላቋርጥ ነው። እየተነጋገርን ያለ ነው ስለ ኢትዮጵያ እግር ኳስ ችግር ነው። የኢትዮጵያ እግር ኳስ ያላደገበት ምክንያት ወይም ወደ ኋላ እየተንሸራተተ ያለበት ምክንያት ምንድን ነው የሚል ነው። አሁን ያነሳውን ርዕሰ ጉዳይ ግን ራሱን የቻለ ትልቅ ርዕስ ስለሆነ ሌላ ጊዜ አንስተን የምንወያይበት ይሆናል። ስለ ኢትዮጵያ እግር ኳስ ችግር የምታነሳው ነጥብ ካለ እናስተናግዳለን፣ ያለበለዚያ ግን ብንሰናበት ደስ ይለኛል። ሄሎ ሄሎ፣ ሌላ አድማጭ አለ? ሄሎ ሄሎ። አቤት አቤት፣ ይሰማኛል። ጀሚል ሙዘሚል ነኝ ከጉራጌ ዞን ከቻዋ ወረዳ። ጀሚል እሺ፣ እየተነጋገርን ያለ ነው ስለ ኢትዮጵያ እግር ኳስ ጉዳይ ነው፣ ስለ ችግሩ። አዎ፣ አሁን አቶ እንሳለ በሰጡት ነገር በጣም ትክክለኛ ነገር፣ እኛንም ስሜታችን ላይ የምናስበው ነገር ስለሆነ አስተያየታቸው በጣም ደስ ብሎኝ ነው። እንዴት መሰለ፣ በእውነትም አንዳንዴ አይደለም ዝም ብለ በራሳችን ስንነሳ አንድ እንኳን የማያዝ ቡድን በግል እንኳን ስናወራ ስለ አርሰናል፣ ስለ ማንቸስተር እያለ ዝም ብሎ ማለት ነው ሲያወራ ምን ያህል
እውቀቱ እንዳለው ተለካዋል። አሁን እሳቸው ያሉት ነገር በጣም ከዚህ በፊትን ከመጣውት መነሻ ሆኖ በጣም ትክክለኛ ነገር ነው። ይሻተበት የሚገባ ነገር ነው። እሺ ጀሚል፣ ያጋጠን አድናቂያችሁ ነኝ። ውይይታችሁ በጣም ደስ ይላል። እሺ ጀሚል፣ በጣም ነው እናመሰግነው። አንድ አድማጭ እናስተናግድ ነው፣ ወደ ማስተዋቂያ ነው የምንሄደው። ሄሎ ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ያዘረ ማን ልበል? ኤርሚያስ ይባላል። ኤርሚያስ ኬት ነው? ከዚህ ከአዲስ አበባ። ከአዲስ አበባ? አዎ። ርዕሰ ጉዳዩን በደንብ አድምጣል። መስመሯን ሳትለቅ ወደ አስተያየት። እሺ፣ ለመጀመሪያ አላቶ ዮሐንስ ሳሌ ያለኝን አድናቆት መግለጽ ፈልጋለሁ። እሺ። ከሲቪዮም በተጨማሪ ፐርሰናሊቲውም ጥሩ የሆነ ሰው ነው። ደደቢትም ይህን ተመርክቶ ይመስለኛል ወደ ጥብቅ ሊገባ የቻለው ከፌዴሬሽኑ ባለቀቀበት ወቅት ማለት ነው። እኔ ግን አንድ ጥያቄ አለኝ። ጀራ የቅድሚ ያለ እናንተ ማለት ነው፣ የኢትዮጵያ ፉትቦል ፌዴሬሽን አመራሮችን ከቻላችሁ ስቱዲዮ፣ ካልቻላችሁ በስልክ አስገብታችሁ የህዝቡን ጥያቄ ፊት ለፊት እንዲመልሱ የማይደረግበት ወይ መድረክ ተዘጋጅቶ ውይይት የማይደረግበት ምክንያት ምንድን ነው ከጋዜጠኞች አንጻር? እሺ፣ አይ ኤርሚያስ፣ ምናልባት መልስ ልስጥ ለዚህ። ትክክለኛ ጥያቄ ነው፣ ባይዞ ተገቢ ነው። ብዙ ጊዜ ይነሳል ተገቢ ነው። ከዚህ በፊት አስታውስ እንደሆነ የኢትዮጵያ አትሌቲክስ ላይም በተመሳሳይ መልኩ አወያየን። ከዛ በኋላ ባለድርሻ አካላትን ጋብዘን ሁሉ በሰፊው ውይይት ተወያይተን ያሉትን ችግሮች ለመፍታት ጥረት ተደርጓል። አሁንም ያንን አካሄድ እየተከተልን ስለሆነ አሁን ከአድማጩ የአድማጩን ስሜት አስተናግደናል። ከጋዜጠኞችም አስተያየታቸውን ሰምተናል። አሁን ደግሞ ባለሙያ ጋብዘናል። በቀጣይነትም አሁንም ባለሙያን ጋብዝና መጨረሻ ላይ የኢትዮጵያ እግር ኳስ ፌዴሬሽን አመራር አካላትን አጠቃላይ ከሚዲያው ከባለሙያውና ከጋዜጠኛው የሚነሱትን ጥያቄዎች በሙሉ በማንሳት ምላሽ እንዲሰጡበት የምናደርግበት መድረክ ይኖራል። ያንን ማድረግ ካልቻለን ግን እኛም ወደ አንድ ሳይድ አዘንብለናል ማለት ነውና ያ የማይቀር ጉዳይ ነው። በቃ እኔ ባጭሩ ጊዜ ላለመፍጀት መፍትሄ የሚመስለኝ ላስቀምጠ የችግሩ መንስኤ ነገር ነው። እሺ፣ አንደኛ እዛ ጋር የተቀመጡት ሰዎች ፕሮፌሽናል አይደሉም። ይሄ ምን ማለት ነው? የትርፍ ጊዜ ስራቸው ነው እየሰሩ ያሉት ማለት ነው። ሌላ ስራ አላቸው፣ በትርፍ ደግሞ ፌዴሬሽኑ ስራ ይሰራሉ። እንደዚህ አይነት ቦታ ላይ ግን ፉትቦል ቦታ ላይ ግን እግር ኳስ ቦታ ላይ ግን አንደኛ ስራ የብለክ መያዝ አለብህ። እግር ኳስ ላይ ብቻ ተኩረክ መስራት አለብህ። ከዚህ የሚመጡ ችግሮችን ማዳመጥ አለብህ። ምንድን ነው መፍትሄው ማለት አለብህ። ታዳጊዎች ፕሮጀክቶች እንዴት ይዋቀሩ የሚሉትን እዛ ላይ ማሰብ ያለብህ። ፕሮፌሽናል ሆነህ ስራ ፉትቦሉ ላይ ብቻ ሆኖ ስትሰራ ነው። እነዚህ ሰዎች የትርፍ ጊዜ ስራቸው ነው። ሲመረጡ መጀመሪያ ሆኖም እንዴት እንደመጡ ለእኔ ግልጽ አይደለም። ያኔም ሆሾ የነበረ ጫጫታ ነበረ። ተመረጡ፣ ስልጣን ላይ ቁጭ አሉ። ግን ከባለፈው ፌዴሬሽኑ የተሻለ ነገር ሊያሳዩ አልቻሉ። አሁንም በውዝግብ፣ አሁንም በቅሬታ፣ አሁንም በድብብቆች ነገር ነው እየተካሄደ ያለው። ስለዚህ ፕሮፌሽናል ሆኖ መስራት አለባቸው። በመጀመሪያ ደረጃ እስኪ ይሰማ ሲታይ የኢትዮጵያ እግር ኳስ የኢትዮጵያ ፕሪሚየር ሊግን የሚመራ አካል አንድ ከባለስልጣን አንድ ሰው ብቻ መጥቶ እየተመለከተ ሌሎቹ ካልተመለከቱ እንዴት ነው ሌላ ችግር ሲፈጠር አንተ ነቀጣለህ አንተ እንደዚህ ያደርጋለህ ብሎ ሊወስን የሚችለው? ትክክል። በጣም ያሳፍር ነገር ነው። እና ይሄ የተሳሰበት እኔ ብዙ ምሳር ያለመበድ ነው ለአቶ ያንሳሌ ግን አሁንም ቢሆን ለኢትዮጵያ እግር ኳስ ትልቅ ምን ያለበት ነው። ቀደም ሲል አቶ ዮሐንስ አንድ ጥያቄ አንስቼል ነበረ። የኢትዮጵያ እግር ኳስ እንደሚታወቀው ካፍን ከመሰረቱት አገራት መካከል አንዷ ኢትዮጵያ እንደነበረች ይታወሳል። አቶ ይድነቃቸው ተሰማም ለረጅም ዓመታት የአፍሪካ እግር ኳስ ኮንፌዴሬሽንን በፕሬዝዳንትነት መርተው እንደነበረ እናስታውሳለን። ከዛ ባለፈም ደግሞ በፊፋ የስራ አስፈጻሚ ኮሚቴ አባልም ነበሩ። ስለዚህ በአህጉር አቀፍና በዓለም አቀፍ ደረጃ የነበረን ተሰሚነታችን በጣም የጎለበተ ነበር። ነገር ግን እሳቸው ከዚች ዓለም በሞት ከተለዩበት ጊዜ አንስቶ ኢትዮጵያ በፊፋም ሆነ በካፍ ደረጃ ያለ ተሰሚነትና ተቀባይነት ምንም ደረጃ ላይ ይገኛል። ከዛ ባለፈ ይሄ ደግሞ በራሱ ያመጣብን ጉዳት አለ። ምንድን ነው? ማግኘት የሚገባንን ጥቅሞች እንዳናገኝ እያደረገን የሚገኘው እና ከዚህ ሳንጻ እርሶ ምንድን ነው የታዘቡት ወደ ኢትዮጵያ ከመጡ በኋላ? ይሄ በጣም መሰረታዊ የሆነ ጥያቄ ነው። አንደኛ የአቶ ይድነቃቸውን ስም ስታነሳት ይድነቃቸው ከየት ተነስተው የት ደረሱ የሚለውን ነገር ያመጣል። ያም ኳስን ከታች ጀምሮ ወላይ ያደረሱ ተጫዋችም ሆነው አሰልጣኝም ሆነው እንደውም በአንድ አጋጣሚ ትዝ ይለኛል ሳነብ የኢትዮጵያ እግር ኳስ አሰልጣኝም ጸሐፊም ቡድን መሪም ሆነው ተጫዋችም ሆነው የሰሩበት ጊዜ እንደነበረ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊም ሆነዋል እና እነኚህ ሁኔታዎች አሉ። አሁን እኮ እኛ ምንድን ነው ካፍና ፊፋን የምንጠይቀው ነገር መኖር የለበትም። ካፍና ፊፋ እውቀትና ችሎታ ሲነሪ ይፈልጋል፣ ሳውድ በግዱ ይፈልጋል። ለምሳሌ ልበል፣ እኔ በኢትዮጵያ ውስጥ የካፍ ቢ ላይሰንስ ያለኝ አሰልጣኝ እኔ ብቻ ነኝ። ኤሊት ኢንስትራክተር የሚባለው ወይም በምስራቅ አፍሪካ ውስጥ ሶስት አንሆንም። እኔ ግን ኢትዮጵያ ውስጥ ስመጣ በሶስተኛ ወር ላይ ነው ካፍ የጠራኝ። ለዚህ የጠራኝ እውቀቴን ስላዩ ለወደፊቱ ይጠቅመናል በሚል ነው ኮርሱን እንድወስድ ያደረገኝ። እውቀት እስካለ ጊዜ ድረስ ተፈላጊ ነው። ያ
የሚያጠያይቅ አይደለም። አሁን ትልቁ ነገር ምንድነው? ጥቅማ ጥቅማችንን አገኘናል ወይ የሚለው ጥያቄ አምጥታል። በጥቅም ደረጃ እንዳልከውኛ የካፍ መስራች ነን። በቀላሉ ይሄ በጣም ሴንሲቲቭ የሆነም ነገር ቢሆን ግን መነሳት ያለበት ነገር ማንሳት ፈልጋለሁ። እኛ የካፍ መስራች ነን። ኤርትራን እንመልከት። ኤርትራ የመጨረሻ ተመዝጋቢ ነች በካፍ። እኛ የመጀመሪያ፣ እነሱ የመጨረሻ። በጥቅም ደረጃ ስትሄድ ኤርትራ ጎል ፕሮጀክት በሚባለው ከፊፋ በ2002 እና በ2006 ላይ ገንዘብ ተቀብለው ሁለት ስቴዲየም ሜዳ ሰርተዋል። ሁለት ሜዳ። እኛ በ2009-10 ላይ አንድ ሜዳ ነው ያሰራነው። ጥቅም አገኘን ማለት ነው ከካፍ? ከፊፋ አላገኘንም። አስብ፣ የመጀመሪያው መስራች፣ እነሱ የመጨረሻ ተመዝጋቢ። በሬፌሪ ስትመለከት አሩን የኤርትራ ህዝብ ብዛት 4 ሚሊዮን 5 ሚሊዮን ሊሆን ይችላል፣ ነገር በብዛት አላውቅም። እኛ ግን ወደ 80 ደርሰናል። በኢንተርናሽናል ዳኛ ስትመለከት እኛ ያሉን ዳኞች 7 ናቸው፣ 80 ሚሊዮን ህዝብ። እነሱ 5 አላቸው፣ 4 ሚሊዮን ህዝብ 5 አላቸው። የሴቶች ዳኛ ስትመለከት እኛ 2 ነን ያለን፣ እነሱ 1 አላቸው። በረዳት አሰልጣኝ በረዳት ዳኝነት ደግሞ ኢንተርናሽናል ስትመለከት ኤርትራ 7 አላት የወንዶች፣ እኛም 7 አለን። የቱ ጋ ነው ሬሾ ብናወጣለት ፍጹም ልዩነት አለ? የለንም። የመጀመሪያ ተመዝጋቢ ሀገር፣ የመጨረሻ ተመዝጋቢ። ኤርትራ 4 ሚሊዮን 5 ሚሊዮን ህዝብ ምን በመሬት ነው የሚበልጡን? በገንዘብ ነው የሚበልጡን? እንዴት አድርገው እዚህ ደረጃ ደረሱ? 14 15 16 ዓመት ነጻ ወጣች ሀገር። ይሄ መጠየቅ የሚገባው ጥያቄ ነው። ዙሪያውን መዞር አይደለም ያስፈልገው፣ በትክክለኛ መጠየቅ ያስፈልጋል። እኔ ትላንትና የፊፋ ዌብሳይት ውስጥ ገብቼ ምን አነበብኩኝ ስለ ኢትዮጵያ፣ በጣም ያዘንኩት በጣም ያዘንኩት ምን ይላል? በኢትዮጵያ የሴቶች እግር ኳስ ከ2600 ጀምሮ ተጀምሯል ይላል። ማንም ሰው ፊፋ ዌብሳይት ውስጥ ገብቶ ማንበብ ይችላል። የሴቶች እግር ኳስ ከ10 ዓመት ጀምሮ ነው የሚጀምረው ይላል ኢትዮጵያ። ስለዚህ የተሳሳተ መረጃ ነው ማለት የተሰጠው ማለት ነው። እስቲ አንዳችሁ ተናገሩ፣ ኢትዮጵያ ውስጥ ከ10 ዓመት ጀምሮ አለን የሴት ውድድር? ከዛ አልፎ ተርፎ ምን ይላል? ከ16 ዓመት በታች ቲሞች 264 ቲሞች አሉን ይላል። ከ16 ዓመት በታች 264 ቲም አለን እኛ የሴቶች። በ16 ዓመት በላይ ቲሞች 16 አሉን ይላል። 16 አሉን። እኔ አውቃለሁ፣ ደደቢት ስራ አስኪያጅ ነኝ። በፕሪሚየር ሊግ እንኳን አንድ ቡድን ያለው የሴቶች እኛ ብቻ ነን። በፕሪሚየር ሊግ አንድ የሴቶች ቡድን ያለው እኛ ብቻ ነን። ኤርትራን ብትመለከት ግን የአንደር 17 ናሽናል ቲም እንኳን አላቸው የሴት፣ እኛ የለንም። አንደር 17 ናሽናል ቲም አላቸው። ከእድሜያቸው 11 ዓመት እስከ 16 ዓመት የሚደርሱ ህጻናቶች ወንዶችና ሴቶችን ዴንማርክ፣ ወደ ስዊድን፣ ኖርዌይ፣ አውስትራሊያ እየወሰዱ ውድድሮች ላይ ያወዳድራሉ። በፊፋ እርዳታ ያገኛሉ። እንደምናውቀው የሴካፋን አንደር 20 ባለፈው ዓመት አዘጋጅተዋል። እኛ መቼ ነው ያዘጋጀነው ሴካፋ? ስለዚህ ሀቆቹ መውጣት አለባቸው። ይህንን ግን የፌዴሬሽኑ ሰዎች ያውቃሉ አያውቁም? ለምን? ሙያቸው አይደለም። እንዴት አድርገው ማሻሻል ይችላሉ ማያውቁትን ነገር? ስለዚህ ስለ ግብጽ ማውራት፣ ስለ ናይጄሪያ፣ ስለ ሞሮኮ ማውራት አይገባንም። ይሄው ትላንትና የተመዘገበች ሀገር ኤርትራ በሬሾ አይደለም። እኛ ዩ 17 የሴቶች የለንም፣ እነሱ ዩ 17 አላቸው። የ11 እስከ 16 ዓመት ያሏቸው ልጆች ወንድና ሴቶቻቸው ዴንማርክ፣ ስዊድን፣ ኖርዌይ፣ አውስትራሊያ እየሄዱ ይወዳደራሉ። ይሄንን ነው እንግዲህ ማውራት የሚገባን በትክክለኛው። ስለዚህ በፊፋ በኩል ማግኘት የሚገባንን በካፍ በኩል ማግኘት የሚገባንን ጥቅም ለማግኘት እኮ እዛ ውስጥ የሚያስገባ እውቀት ያስፈልጋል። በኳሱ ከትምህርትም ጋር ምናልባት አቶ ዮሐንስ እዚህ ጋር አንድ ነገር ማንሳት ግድ ይለኛል። ቀደም ሲል ኤርትራን በተመለከተ ያነሳው መረጃ እንዳለ ሆኖ ሳለ ግን ተሳስቼ ካልሆነ በአሁኑ ሰዓት የኢትዮጵያ የኤርትራ እግር ኳስ ፌዴሬሽን የሚመራው በቀድሞ ኢንተርናሽናል አርቢትር በነበሩት አቶ ተስፋዬ ገብረ ኢየሱስ ነው። ቢያንስ እኚህ ሰው ለእግር ኳሱ ቅርበት መኖራቸው ለእግር ኳሱ መሻሻል እድገት አሳይቷል፣ ለውጥ አሳይቷል ማለት ይቻላል። ትክክል ማየት ይችላል እኮ ነገርኩ እኮ። በሬፌሪዎቹ ብቻ እንሂድ። እኛ 7 ኢንተርናሽናል አለን፣ እነሱ 5 አላቸው። እኛ የሴት 2 አለን፣ እነሱ 1 አላቸው። በወንዶች እኛ ወደ 7 የሚሆኑ ረዳታ ዳኞች አሉን፣ እነሱም 7 አላቸው። በእርዳታ ደረጃ ከኛ በፊት እነሱ 2 ሜዳ ሰርተዋል። 2 ሜዳ።
ሴካፍ አንደር 20 ና ዘጋይቷል ያ ምንድነው በኳሱ የኔን ማይት ይችላል ለምሳሌ እኔ ከመጣው ጊዜ ጀምሮ በነበረኝ ቅርበት ምክንያት ነው ለፕሪሚየር ሊግ እና ብሔራዊ ሊግ አሰልጣኞች የሲ ላይሰንስ እንድሰጥ ያደረገው ወቀቱም ስላለኝ ቻሌንጅም ስላደረኩዋቸው በቀጥታ 5 ሳንቲም አትከፍሉኝም ግን እኔ ለሀገሬ ሰዎች ይሄን ላይሰንስ መስጠት ወቀቱ ስላለኝ ልስጥ ስላቸው እሺ ነው ያሉኝ 45 ሰዎች አሁን በዛ ምክንያት የሲ ላይሰንስ አግኝተዋል እነኚህ ነገሮች መደረግ የሚችሉት ወቀቱ ሲኖር ነው እና ከዛ በተረፈ ወደ ሌላ ወደ ውድድሮች ምናምኖች እንግባ ብዙ ነገሮችን እኮ አተናል በእኛ በሴካፋ በካፍ ውድድር አለማዘጋጀት በቢዝነስ ደረጃ ማግኘት ምን ነገር ምን ይችላል ነገሮች በሙሉ ጎትቶብናል ለሳውዝ አፍሪካን ተመልከተት እንደደረሱ በቢዝነስ በኳሱ ቢዝነስ እና እነኚህ ነገሮች ናቸው ወሳኝነት ያላቸው ከዛ አየ ለዚህ ሁሉ ዋናው ምንድነው አመራር ነው አመራር ራይ ከሌለ እንዴት ነው ከዚህ በፊት ሁሴን የሚባል ጋዜጠኛ ሲናገር ሰምቻለሁ የድሬዳዋ ልጅ ነኝ ብሎ ሲያወራ አንድ ባቡር እኮ ከፊት ያለው መሪው ባቡር ነው ወሳኙ ከኋላ ያሉት ቅጥልጣዮቹ በፊት ባለው ነው የሚጎተቱት በዚህ ነው ጥሩ መሪ ካለ ጥሩ ተከታይ አለ ጥሩ ተከታይ እኮ መኖር ደግሞ የሚችለው ጥሩ መሪ ሲኖር ነው አልመራንም ፌዴሬሽኑን ለመምራት ውቀት ያስፈልጋል በዚህ የሚከራከረን ክሶ ካለ በየትኛውም ቦታ መከራከር ይችላል አሁንም አንድ አድማጭ አለ አድማጫችን አስተናግደን እንመለሳለን አድማጮቻችን ይህንን ፕሮግራም ስፖንሰር እያደረገላችሁ የሚገኘው ንፋስ ስልክ ቀለም ፋብሪካ ነው አንድ አድማጭ ስልክ መስመራችን ላይ አሉ ሄሎ ሄሎ ደህና ይስጥልኝ ደህና ነው ደህናችሁ ደህና ማልበል እስኪ ስሜ ለብዮቶውና ለሳይት ድስት ያደሳለ ጋር ተጫውቻለሁ ስምህን ብገልጽልን ግን መልካም ነው የሚሆነው እሺ ለማንኛውም ይቀጥሉ እሺ በመጀመሪያ በማቅረባችሁ በጣም ጥሩ ነው አሁን ዮሐንስ አለ ትልቅ ባለሙያ ነው እኛ ጋር እስቲ ግን እኛ ጋር የሚሰራው ስራ አብዛኞቹ ስለ ዮሐንስ አለ ማንነት ያውቃሉ ግን እሱ ሲያስረዳቸው አይገባቸውም ሰዎች ምክንያቱም ምንም አያውቁምና የማያውቅን ሰው አንድ ኤሌመንታሪ ተማሪ ና የካሪኩለስ ስራ የማለት ያህል ነው እና እነዚህ ሰዎች አይግባቡም እሱ ባለሙያ ነው እነሱ ሙያ የላቸውም አንደኛ ዮሐንስ ሳህል አሁን እንደ ፕሬዚዳንት ወይ እንደ ሀገር እንትኑ ቢሆን ብዙ ነገሮችን ሊወስን ይችላል አሁን ይሄ ወሳኝ ስላልሆነ ያለው አማራጭ እነሱ የሚሉትን ነገር መስማት ነው ስለዚህ በፍጹም እነሱ ጋር ሊግባባ አይችልም እነዚህ ሰዎች ይሄንን ቦታ መልቀቅና ማስረከብ ለሙያተኛ ማስረከብ አለባቸው ይሄንን ካላስረከቡ ግን ሁልጊዜ አሁንም ላሌ ጉማ ነው የምንለው ትርጉም የለውም እሺ ተግባባለሁ እኔ ዮሐንስ አለን የምጠይቀው እነሱ ለምን አንደርስታንድ አላደረጉኝም ማለት የለበትም ምክንያቱም ቅድም እንደነገርኩ ኤሌመንታሪ አንደኛ ክፍል ሳይማር ሃይ ስኩል እንዲማር የመፍቀድ ያህል ነው አይገባቸውም ስለዚህ እነዚህ ሰዎች ቦታውን ካለፈቁ አንደርስታንድ ሊያደርጉት አይችሉም ስለዚህ በሙያተኞች ይከቡ ነው እሺ አድማጫችን በጣም ነው የምናመሰግነው ሌሎች አድማጮች መስመር ላይ ስላሉ ነው በጣም ነው የምናመሰግነው ሌላኛው አድማጭ ሃሎ ሃሎ ማልበል እንደምን አላችሁ ሻለቃ አለሙ ነኝ ሻለቃ አለሙ ከየት ነው ከጃልሜዳ ከስፖርት ሰፈር አዎ እስቲ ምንድን ነው አስተያየት የኔ አስተያየት አቶ ዮሐንስ የሚሰጠው አስተያየት በጣም ግልጽና የቀን በቀና መንፈስ ነው የሚናገረው ለሀገር ተቆርቋሪነቱም ብዙ ጥቅም ከሚያገኝበት ቦታ አልፎ ተርፎ ሀገሬ ወገኔን አሳድጋለሁ ብሎ ነው የመጣው እዚህ ደግሞ እሱ የተማረ ሰው ነው እውቀት ያለው ሰው ነው እታች ያሉ ሰዎች ደግሞ የሱን ችሎታ ከመቀበል ይልቅ ማጓጠጥና ከማላንሽ ንቀት መርካል አይደለም የዛ አይነት መንፈስ ነው ያላቸው ስለዚህ ችግር ነው እኮ አሁን ብዙ እብዶች ባሉበት መካከል አንድ ጤነኛ ሰው ቢኖር እብዱ ያ ጤነኛ እኮ ነው ስለዚህ የሱን መልካም አስተሳሰብና ቀና አስተሳሰብ ከመቀበል ይልቅ በብዛት ስለሆነ የሚወሰነው በግሩፕ ስለሆነ ስለሚወሰነው ላይቀበሉት ይችላሉ ስለዚህ የሱ ብጤ ቀና ሰዎች ለሀገርና ለወገን የሚያስቡ ከጥቅማቸው ይልቅ ለሀገር ለወገናቸው የሚያስቡ ቢሆኑ አዎ አሁን የሚያስቀድሙት እኮ ጥቅም ነው ሌላው ደግሞ እነዚህ ሰዎች ከሞያ አይደለም የሚመጡት ከተራየ ቦታ ነው የሚመጡት ሌላው ደግሞ ተጨማሪው ምንድነው አንድ ሰው ሲመረጥ እናንተ ጋዜጠኞች ከመጠን በላይ ትክቧቸዋላችሁ ከዛ በኋላ የልብ ኩራት ይስማቸዋል እንዴት አርጉ ይሰራ
እንዴት አሩ ስንት አሁን የስፖርት ኮሚሽን ሰው ቀየርን እኮ አሁን በቀደም አሰልጣኝ ተብሎ ከውጭ ሀገር የመጣው ሰው ያለማንም ተዘረም እንደ ፈንቅሎ ያባረሩት እንዴት ነው የሚሆነው መልካም ስራ እንዴት ነው የሚሰራው ስለዚህ ማን አለበኝነት ነው የሚፈነው እኮ ይሄስ ካለ ድረስ ምንም ነገር ሊሆን አይችልም በተለይ አሁን የመጣ አቶ አየለ በጣም ልቦና ሰጥቶት እድሜና ጤናው ሰጥቶት ጠንክሮ ከሰራ ህዝብም ከሱ ጋር ነው የተማረሰውም አገሪቱ ትፈልጋለች እና ጠንክሮ ቢሰራ ያው ደደብትም ከታች አንስቶ ነው እዚህ ያደረሰው አቶ ያንስ አዎ ስለዚህ የሱ ብቴ ሰው ስለማይጠፋ ጠንክሮ ከመሰሎቹ ጋር እንት ማለት አለበት ሌላው ደግሞ ሁሉ ጊዜ በግንባር መጋፈጥ አይደለም ታክቲክም ያስፈልጋል መማር እኮ ጥበብ ነው ጥበብ ደግሞ ዘዴ ነው ዘዴውን ደግሞ ሱም ሊያቀበት ይገባል እሺ ፍለፍል በመጋፈጥ አይደለም እሺ ሻለቃ በጣም ነው የምናመሰግነው ቀደም ሲል ግን ላነሱት አንድ ነገር ጋዜጠኞች ተከባቸዋላችሁ ላሉት ነገር አዎ ለራሴ ዲፌንድ ለማድረግ ሳይሆን ያው አዲስ ራም ይጀምርን ሰው ማበረታታት ግድ ነው ሞራሉን ነክተህ ስራ ብትለው ውጤታማ ሊሆን ይችላልና ውጤታማ እንዲሆን ከመሰብ ለማበረታታት እንጀምር ያን ነገር ተከለው ለማንኛውም ግን ኢንቨስተር ሆነ እናስተካክልበት ይችላል ለታለም በሰጠው አቶ ዮሐንስ የውድድር ስርዓት በራሱ ለእግር ኳስ እድገት የበኩልና አስተዋጽኦ ያበረክታል የሚባልም ነገር አለ። የእግር ኳስ የውድድር ስርዓት ብቻ ሳይሆን ዲሲፕሊንም በራሱ ለአንድ ሀገር እግር ኳስ እድገት የበኩልና አስተዋጽኦ እንደማበረከቱ መጠን ትልቅ ትኩረት ሊሰጥ የሚገባ ነገር ነው የሚባል ነገር አለ። ከዚህ በመነሳት ግን እኛ ሀገር እየተመለከተን ያለው ነገር ፍጹም ነው ተቃራኒ ነው። በተለይ ደጋፊዎች ማለት ይቻላል የትኛውም ክለብ ደጋፊዎች ክለቦችን ሲሳደቡ እንሰማለን፣ ተጫዋቾችን ሞራል የሚነካ ስድብ ሲሳደቡ እንሰማለን። ከዛ ባለፈም ደግሞ ብዙ ነገሮችን ግለሰቦችን ስም እየጠሩ ሲሳደቡ እንሰማለን። ከዚህ አንጻር ግን በኢትዮጵያ እግር ኳስ ፌዴሬሽን በኩል እስካሁን ድረስ ምንም አይነት እርምጃ ሲወሰድ አልሰማንም። ለዚህም ደግሞ ትልቁ መነሻውና ምክንያቱ የሚባለው የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት ስቴዲየም መጥተው ውድድር ለመመልከታቸው ነገሩን ችላ እንዲሉት ያደረገው የሚል ማስተያየት እየመጣ ነው የሚገኘውና ከዚህ ጋር ተያይዞ አጠቃላይ ዲሲፕሊኑና የውድድር ስርዓቱ እንዴት ይመለከቱታል? ነገር ግን እዚህ ጋር አንድ ጥያቄ ማንሳት ፈልጋለሁ። ቀደም ሲል ካሉት የስራ አስፈጻሚ ኮሚቴ አባላት መካከል አንድ ሰው አዲስ አበባ ስቴዲየም እየመጡ ውድድር እንደሚከታተሉ ገልጸ ነበር። እሱን ስማማበታለሁ። ነገር ግን ማልስማማበት ደግሞ ሌላ ነጥብ አለ። የኢትዮጵያ እግር ኳስ የሚለካው በቅዱስ ጊዮርጊስ፣ በኢትዮጵያ ቡና፣ አሊያም በደደቢት ብቻ አይደለም። የኢትዮጵያ እግር ኳስን የሚወክሉት እነ ፊንጫ ስኳር፣ እነ መብራት ኃይል፣ እነ ትራንስ ኢትዮጵያም ስለሆኑ ጭምር እነሱ ውድድሮችን መጥቶ ሲመለከቱ ነው እነዚህ ሰዎች እንደ ኃላፊነት ሁሉ ነገር አሟልተዋል ብለን መናገር የምንችለውና ምናልባት አቶ ተካስፋ የሰሩትን ስራ እንደ ትልቅ ነገር አድርገን መመልከት የለብንም የሚል አቋም ስላለኝ ነው ይሄን ለማሳሰብ ያልነው። እስቲ ወደ ምላሾት እናምራ። ያቀረብከውን ተቀብያለሁኝ። ከዛ በመቀጠል እንግዲህ ምንድነው አሁን ያነሳቸው ነገሮች በጣም ወሳኝነት አላቸው፣ ከአመራር ጋር የሚገናኙ ናቸው። አንድ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ምን ይላል? በአንቀጽ 5 ቁጥር 3 ላይ ከብሔር፣ ከጾታ፣ ከቋንቋ፣ ከዘረኝነት፣ ከሃይማኖትና ከፖለቲካ ነጻ በሆነ መንገድ እግር ኳሱን መምራት የግለሰቦች የቡድኖች ወይንም የሀገራችን ተጫዋቾች መብትና ስብን እንዲጠበቅ ማድረግ ነው ይላል። ይሄ እንግዲህ አላማው ብሎ ፌዴሬሽኑ የተነሳበት ነው። ያንን ግን ስንመለከት አሁን እንዳልከው በስነ ስርዓት እየተደረገ ነው ወይ ነኝ ነገሮች የሚለው በጣም አጠያቂ ነው። በክልል ለምሳሌ በመተደበቅ ጊዜ ውድድሮች በጣም ያስቸገሩ መጥተዋል። የጥበቃ ጉዳይ፣ ሜዳዎች በስነ ስርዓቱ አጥራ ለመኖር ዳኞች ላይ፣ ተጫዋቾች ላይ፣ ሬፌሪዎች ማነው ኮሚሽነር ላይ፣ አሰልጣኞች ላይ ድንጋይ እየተወረወረ አዲስ አበባ ስቴዲየም የምንመለከተው ነው። አሰልጣኞች ላይ፣ ተጫዋቾች ላይ፣ ሬፌሪዎች ላይ ሃይላንድ ውሃ እየተወረወረ ከዛ አልፎ ተርፎ አፍሪካውያኖች ነን እኛ። እኛ ኢትዮጵያውያኖች በኢትዮጵያዊነት ብቻ ሳይሆን በአፍሪካዊነታችን በጣም እንቆራለን። ግን አፍሪካውያን ተጫዋቾች በየክለቡ የሚጫወቱ ሲሰደቡ ሰምቻለሁ። ሞንኪ ጦጣ እየተባሉ ይሄ ከኛ ከኢትዮጵያውያኖች የሚጠበቅ አይደለም። የፌዴሬሽኑ ሰዎች ቁጭ ብለው እየሰሙ ነው። ከዛ አልፎ ተርፎ በኔ በክለብ እንኳን ደረጃ በኔ ክለብ በደደቢት እንኳን ከነስማቸው ደደቦች ናቸው እየተባለ ሲጠራ የፌዴሬሽኑ ባለስልጣን ነን ብለው የተቀመጡ ሰዎች ቁጭ ብለው አዳምጠዋል። ይሄ የፌዴሬሽኑ አላማ ነው ካለ እነኚህ ነገር መወገዝ አለባቸው። ማንም ክለብ፣ ማንም ተጫዋች፣ ማንም አሰልጣኝ፣ ማንም ሬፌሪ የግል መብቱ መነካት የለበትም። በሀገሪቱ መንግስትም የሚደገፍ አይደለም። ነገር ግን እንደነኛ የነገር ነገሮች ሲደረጉ ቁጭ ብለ ካየ በደንብ ላይ ግን አውጥተ እንቃወማለን ብለ ምንም ካላደረግ ከደጋፊው አንዱ ነው ማለት ነው። ዝምታ እኮ ራሱ ድጋፍ ነው።
ይሄ በጣም የሚያጠያይቅ ነው። ሌላ ውድድርን ባነሳ ቁጥር እንዴ የኢትዮጵያ ፉትቦል ፌዴሬሽን እኮ ውድድርን እንኳን በስነ ስርዓት የሚመራ አይደለም። ለምሳሌ ጥሎ ማለፍ ይኖር አይኖር ታውቃላችሁ ጋዜጠኞች? በዚህ አመት ምናቀው ነገር የለም። አስብ እንግዲህ ሌላ ቢቀር እንኳን የታዳጊ ወጣቶች የፕሮጀክት እግር ኳስ ሻምፒዮና ዘንድሮ ይካሄዳል ወይ የሚል ጥያቄ ጠይቀን በዚህ በኩል እንኳን ራስ በቂ ምላሽ አልሰጠንም። ምን ያህል ዝግጁነቱ ምን ያህል ደከም እንደሆነ በዚህ መረዳት ይቻላል። ከልከት እንግዲህ አሁንኛ እያንዳንዳችን ክለቦች የአመት ባጀታችንን ስናወጣ ለአሰልጣኙም ለተጫዋቹም ለሜዳ ለምግብ ለትራንስፖርት እና ምትላቸው ነገሮች ስታወጣ ከውድድሮች ጋር በተገናኘ ሁኔታ ነው። ስለ ጥሎ ማለፍ ምንም እናቀው ነገር የለም። አሁን መቼ ነው የሚደረገው? ባጀቱስ አንዳንድ ክለቦች ማውጣት ይችላሉ አይችሉም? በምን ጊዜ ነው የሚደረገው? ይሄ ሁላ ምንድነው? ችሎታ ማነስ ነው። ሌሎች ሀገሮች የ6 የ7 አመት እነ ፊፋ እስከ 22 2022 ድረስ የዓለም ዋንጫ የሚካሄድበትን ይናገራሉ። እኛ ሀገር የዛሬው በዚሁ አመት የሚደረገው ውድድር መቼ እንደሚደረግ እንኳን አናውቀውም። ግን ሰዎች ላይ ለምንድነው የምንፈርደው? ችሎታ ከሌለ ምንም ማድረግ አይቻልም። የችሎታ ማነስ ነው። አውቀው አይደለም ለማድረግ ፈልገው አይደለም፣ ችሎታ ማነስ ነው። እነኚህ ነገሮች ሁሉ አሁን ወሳኝነት አላቸው ለእግር ኳስ። አሁን ምን ይሆናል? በጥሎ ማለፍ ውድድር ብዙ ክለቦች አንሳተፍም ሊሉ ይችላሉ፣ ካለ ውድድሩ ካለ። ምክንያቱም ከባጀት ውጪ ነው። ይሄ ነው እግር ኳስ እኮ ውድድር ስላካሄድክ ብቻ አይደለም ውድድር እመራለሁ የምትለው። በተናገሩት በእንትናቸው በአወጡት አላማቸው መሰረት ማሳደግም ማደራጀትም የህዝቡን ፍላጎትም እኮ ማርዳት አለባቸው። ለጊዜ ሚዲያን መሳደብ ብቻ አይደለም። በሚዲያ በኩል ስትመጣው ለምሳሌ ሚዲያው ይሄንን ለመናገር እኮ ኢንፎርሜሽን ማግኘት አለበት። ውድድር አለ የለም ለማለት ከፌዴሬሽኑ የሚሰጡ ኢንፎርሜሽኖች ማግኘት አለበት። ውሳኔ አሰጣጥ ላይ ራሱ እኮ ችግሮች ይታያሉ። ለምሳሌ አንዱን ክለብ የመቅጣት አንዱን ክለብ ያለ መቅጣት፣ አንዱን ተጫዋች መቅጣት አንዱን ተጫዋች ያለ መቅጣት ነገሮችን በተደጋጋሚ ጊዜ ተመልክተናል። ለምሳሌ ጣልቃ ገብነት ውሳኔዎችን ማስተላለፍ ወይም ደግሞ የዲሲፕሊን እርምጃዎችን መውሰድ የሚገባው የዲሲፕሊን ኮሚቴው እያለ ኢመርጀንሲ ኮሚቴ ተብሎ ያለ አግባብ ውሳኔ ሲሰጡባቸው የነበሩ አጋጣሚዎች አሉና ይህም ራሱ ከአስተዳደራዊ ችግር አንጻር ሊታይ አይችልም? በጣም ግልጽ ምል የሁለት ሰዓት የሶስት ሰዓት ውይይት የሚበቃው አይደለም። እኔ በውስጥ ገብቼ እነኝን ሁላ ነገሮች ማድረግ ካለብኝ እንደውም እኔ ደደቢት ነው ያልመጣውም። ነገሮች ግን በብዛት የሚገናኙ ከደደቢት ጋር ነው። በህግና ደንቡ ላይ በሌሉ መመሪያዎች የኢመርጀንሲ ኮሚቴ እየተመራ ራሱ ስልጣኑን እየተጠቀመ ደንብ ውስጥ የሌሉ ነገሮችን እየተጠቀመ የኔንም ክለብ ደደቢት ያልበደለበት ከደደቢት ወጣ ባለ መልኩ ግን የሌሎች ክለቦችን መስማት እንችላለን። እንደውም ቢያንስ የደደቢትና የቅዱስ ጊዮርጊስ እንዲሁም ደግሞ የኢትዮጵያ ቡና ጉዳይ አትሊስት የመሰማት እድል አለው። አትሊስት ከነሱ በታች ያሉት እነ ሐዋሳ ከነማ እነ ድሬዳዋ ከነማ እነ መድንን ያሉ መሳሰሉ ክለቦች ግን ጭራሽ ለመደመጥ ቦታ የማይሰጣቸው ክለቦችም እንዳሉ አቃለውና ይሄም እንዳለ አጠቃላይ ባለመልኩ አስተዳደራዊ ችግሮች ላይ በጣም ከፍተኛ ነገሮች እንዳሉ መረዳት ይቻላል እኮ። እነኚህ በሙሉ እኮ ያሉ ናቸው። ግን አሁንም እኮ ጥያቄው የሌላቸውን ኬት ያምጡት። ስለ ሬፌሪ እኮ ማውራት ይችላልውኝ፣ ስለ ዳኞች ማውራት ይችላል፣ ስለ አሰልጣኞች ማውራት ይችላል፣ ማአት ነገር ማውራት ይችላል። ስልጣናው ጥሩ አይደለም ይባላል እዚህ ሀገር። ያ መሰረታዊ የሌለው ስልጣና ከሆነ የሚሰጠው ስልጣናው ጥሩ ሊሆን አይችልም። ግን መሰረታዊ መሆን አለመሆኑን ማወቅ የሚገባው እኮ እውቀት ያለው ሰው ሲቀመጥ ነው። እዛ ኮርስ ስለሰጠ እኮ ብቻ አሰልጣኞች እኮ ወጥተው ጥሩ አሰልጣኝ መሆን አይችሉም። አንድ ተማሪ ዝም ብሎ ትምህርት ቤት ስለሄደ እኮ ጥሩ ተማሪ ሊሆን አይችልም። የሚሰጠው ትምህርት፣ የአስተማሪው እውቀት፣ የሚከታተሉ ሰዎች፣ የሚገመግሙ ሰዎች እውቀት ያላቸው ሰዎች መሆን አለባቸው። ለምሳሌ ጤና ጥበቃ እንውሰድ። እዚህ ሀገር አንድ ሰው ዝም ብሎ ሜዳ ላይ አውጥቶ መድኃኒት መሸጥ አይችልም። የጤና ጥበቃ ያንን ማረጋገጥ አለበት። እንደውም ለምሳሌ እንትንን እንውሰድ፣ የግል ኮሌጆች ነርሲንግ ምናምን ተመርቀው የሚወጡ ሰዎች አሁን ምንድን ነው በጤና ጥበቃ እንደገና ሌላ ፈተና መውሰድ አለባቸው። እውቀት ይሄ ያስፈልጋል። ዝም ብለህ ኮርስ ስለሰጠህ እኮ አንድ አሰልጣኝ ዝም ብሎ እኮ አሰልጣኝ መሆን አይችልም። እንግዲህ አቶ ዮሐንስ አሊ በጣም ሰፊ ነገሮችን አንስተን ተወያይተናል። በእርግጥ በጣም በጣም በርካታ የቀሩ ነገሮች እንዳሉ ነው የሚሰማኝ። እነዛ ቀሪ ነገሮችንም በቀጣይ ፕሮግራማችን ላይ አንስተን የምንነጋገርበት ይሆናል። ምክንያቱም ችግሩ በጣም ሰፊ ነው። ሰፊ እንደመሆኑ መጠን ሰፊ ጊዜ የሚፈልግ ከመሆኑ ጋር ተያይዞ እኛም ይህንን ነገር በቀጣይነት የምንመለከት ይሆናል። ቀደም ሲል መግቢያ ላይ እንደገለጽኩት አድማጮች የበኩላቸውን ብለዋል። የመገናኛ ብዙሃን ባለሙያዎችም ይብዛ የሚነስም እነሱም እያሉት ነገር አለ። ዛሬ ደግሞ ባለሙያ እዚህ ስቱዲዮ ጋብዘን እርስዎ የሰጡን ነገር አለ። ከዚህ ባለፈም ደግሞ ሌሎች ባለሙያዎች ይኖራሉ። እርስዎንም ከዚህ በኋላ በድጋሚ የምናገኝበት እድል ይኖራል ብዬ ነው ተስፋ ማድረገው። ለማንኛውም የመፍትሄ አቅጣጫዎቹ ላይ በቀጣይነት እናወራለን።